ሰላም ሁላችሁም እንዴት ናችሁ? ዛሬ ደግሞ የምንሰራው ኬሚስትሪ ከተለያየ የሚኒስትሪ ፈተናዎች ላይ የተውጣጡ ጥያቄዎችን ነው የሚሆነው። ሶ የመጀመሪያው which of the following is used in the production of margarine ነው የሚለው። ያው margarine ምን እንደሆነ እናውቃለን በያስባል አብዛኞቻችን። ሶ ከነዚህ እዚህ ጋር ካሉት ውስጥ margarine produce ለማድረግ የቱን ነው የምንጠቀመው? መልሳችን hydrogen ነው የሚሆነው። ኢንዱስትሪዎች ውስጥ ነው የምንጠቀምበት። hydrogenation የምንለው process አለ። በhydrogenation process ምንድነው የምናደርገው? vegetable oilዎች ለምሳሌ ከsunflower የተወሰደ ሊሆን ይችላል። እነሱን ዘይቶች ምን እናደርጋቸዋለን? liquid ናቸው አይደለ? ስለዚህ እነሱ ላይ hydrogen በመጨመር solidify እናደርጋቸዋለን ማለት ነው። ዳቦ ላይ መቀባት የሚችሉ አይነት እናደርጋቸዋለን። hydrogenation ይባላል ያ process። ስለዚህ margarine produce ለማድረግ ከvegetable oil hydrogenation የሚባለውን process እንጠቀማለን። hydrogenation ደግሞ ከስሙ እንደምንረዳው hydrogen መጨመር ነው። ስለዚህ መልሳችን hydrogen ነው ማለት ነው። In an office accident, the computers caught fire. እሳት ያዙት ማን ናቸው? ኮምፒውተሮቹ ናቸው። Which type of fire extinguisher is suitable for this purpose? ስለዚህ አሁን እዚህ ጋር ያሉት አራቱም fire extinguisherዎች ናቸው። የማለት የእሳት አደጋ ሲደርስ የምንጠቀምባቸው ማለት ነው እሳቱን ለማጥፋት። ስለዚህ in this case ለኮምፒውተር የምንጠቀመው ማንን ነው? Dry chemicalዎችን ነው። ለተለያዩ ኤሌክትሮኒክስ ለሆኑ ማቴሪያሎች ወይም ለኮምፒውተር ጨምሮ የምንጠቀመው dry chemicalዎችን ነው። ፎምን የምንጠቀመው ፍሌመብል የሆኑ ወይም የሚቀጣጠሉ እንደ ኬሮሲን እንደ ፔትሮል ያሉት ነገሮች ለማጥፋት ነው። ዋተርን ደግሞ ቤታችን ውስጥ ለምሳሌ ከሰል አቀጣጥለን እሱን ለማጥፋት ውሃን እንጠቀማለን። ካርቦን ዳይኦክሳይድ ጋዝም ልክ እንደዛው ፋየር ኤክስቲንግዊሸር ነው። ነገር ግን ኤሌክትሮኒክስ ጋዝ ሲመጣ የምንጠቀመው ድራይ ኬሚካሎችን ነው ማለት ነው። ካልኩሌት ዘ ፐርሰንቴጅ ኦፍ ኦክሲጅን ኢን ሶዲየም ሰልፌት። ስለዚህ ይህንን ለማድረግ ምንድነው የምናደርገው? ማስ ኦፍ ኦክሲጅንን እንወስዳለን። ኦቨር አድርገን ማስ ኦፍ ዘ ቶታል ኮምፓውንድ ማለት ነው የሙሉ ሶዲየም ሰልፌቱን ከዛ ታይምስ 100% እናደርጋለን። ስለዚህ ማስ ኦፍ ኦክሲጅን ተሰጥቶናል 16 ነው። እኛ ግን ምን ማድረግ አለብን? በሰብስክሪፕቱ ማባዛት አለብን። አንድ ኦክሲጅን አይደለም ያለን አይደለ? አራት ኦክሲጅን ያለን። ስለዚህ አራት ጊዜ 16 እናደርጋለን ማለት ነው። ኦቨር አድርገን ማስ ኦፍ ቶታላችን ስንት ነው? ሶዲየም 2 ነው ያለን። ስለዚህ 2 ታይምስ ብለን 23 እናስገባለን። ፕላስ ሰልፈር አንድ ብቻ ነው ያለን እዚህ ጋር። አራት ለኦክሲጅን ብቻ ነው የምትሰራው ምክንያቱም በብራኬት ስላልተያዙ ማለት ነው። ስለዚህ ሰልፈር አንድ ብቻ ስለሆነ 32ን ብቻ እንጠቀማለን። ፕላስ ለኦክሲጅን ደግሞ 4 ታይምስ አድርገን 16ን እንጠቀማለን ማለት ነው። ስለዚህ ይሄንን ካልኩሌት ስናደርግ 4 ጊዜ 16 64 ነው የሚመጣልን። ኦቨር አድርገን ከታች ያሉትን ደግሞ 2 ታይምስ 23 ፕላስ 32 ፕላስ 4 ታይምስ 16 ስናደርግ ደግሞ የምናገኘው 142 ነው። ከዛ በኋላ ግን ምን ማድረግ አለብን? በ100% ማባዛት አለብን። ስለዚህ ታይምስ 100% እናደርጋለን ማለት ነው። ከዛ በኋላ ይሄንን ስናካፍለው ወደ 0.4507 ይመጣልናል። ታይምስ 100% እናደርጋለን ማለት ነው። ይሄንን ስናደርግ ሁለቱ 0 ይጠፋልናል። እዚህ ጋር ነጥቡን እንደዚህ እናወጣለን። ስለዚህ 45.07% ይመጣል። ይሄን ስናጠጋጋው ስንት ማለት ነው? 45% ማለት ነው። ሶ መልሳችን የሚሆነው B ነው ማለት ነው። A compound is analyzed and found to contain 75% carbon and 25% hydrogen. Find its simplest formula ወይም ደግሞ empirical formula የምንለውን ፈልጉ ነው የተባለው። ስለዚህ መጀመሪያ ካርበንን እንጽፋለን ሃይድሮጅንን እንጽፋለን። ከዛ ፐርሰንቱን ምን ማድረግ ነው? ሲምፕሊ ግራም ማድረግ ነው። ስለዚህ 75% የነበረው 75 ግራም ይሆናል። ለሃይድሮጅን ደግሞ 25% የነበረው 25 ግራም ይሆናል ማለት ነው። ከዛ ኦቨር አድርገን ለምንድን ነው የምናካፍለው? ለተሰጠን ሞላር ማሳቸው እናካፍላለን። ስለዚህ ካርበንን ለ12 ግራም ፐር ሞል እናካፍላለን ማለት ነው። ሃይድሮጅንን ደግሞ ለ1 ግራም ፐር ሞል። ስለዚህ ግራም በግራም ይጠፋል። እዚህ ጋርም ልክ እንደዛው ማለት ነው። 75 ሲካፈል ለ12 6.25 ይመጣልናል። የኦክሲጅን ደግሞ የሃይድሮጅን ደግሞ 25 ሲካፈል ለ1 25 ይሆናል ማለት ነው። ከዛ በኋላ ምንድነው የምናደርገው? ከሁለቱ ትንሽ የሆነውን እንመርጣለን። ስለዚህ 6.25 ያንሳል። ስለዚህ ሁለቱንም ሳይድ ምን እናደርጋለን? ለ6.25 እናካፍላለን ማለት ነው። ስናካፍል ይሄ ይቃለላል፣ አንድ ይመጣልናል። 25 ሲካፈል ለ6.25 ደግሞ 4 ይመጣልናል። ይሄ የማን ነው? የሃይድሮጅን። ይሄ ደግሞ የካርበን። ስለዚህ አሁን ኦልሬዲ ሆል ነምበር ስለመጣልን ምንም ማባዛት አይጠበቅብንም። ሲምፕሊ C1 H4 ይሆናል። ዋን ሲሆን ግን አይጻፍም አይደለ? ኦሚት ይደረጋል። ስለዚህ ሲ
H4 ይሆናል ማለት ነው። ሚቴን ነው ማለት ነው ያገኘነው። ስለዚህ መልሳችን D ይሆናል ማለት ነው። Platinum alloyed with palladium is used. Platinum ከፓላዲየም ጋር አንድ ላይ ሲሆን ለምንድን ነው የምንጠቀምበት? ለዴንቲስትሪ ነው የምንጠቀምበት። ከኢሪዲየም ጋር ቢሆን ለምሳሌ ለጆለሪ ወይም ደግሞ ኤሌክትሮዶችን ለመስራት እንጠቀምበታለን። ከፓላዲየም ጋር ሲሆን ግን በዴንቲስትሪ ውስጥ እንጠቀምበታለን ማለት ነው። እንደ ሞኒተሪ ሪዘርቭ የምንጠቀመው ማንን ነው? ጎልድን ነው። ለሚሊተሪ ዌፐኖች እንዲሁም ደግሞ ካፓሲተር ለመስራት ደግሞ የሚያገለግለን ታንታለም ነው ማለት ነው። ስለዚህ እነዚህንም ጥቅሞች ማወቅ አስፈላጊ ነው። Which of the following is a liquid alkane? እንደዚህ አይነት ጥያቄዎች በጣም ይደጋገማሉ። የቱ ነው solid? የቱ ነው liquid? የቱ ነው gas? Alkane ሲሆን በጣም ቀላል ነው። carbon ነምበሩን ብቻ ማወቅ ነው የሚጠበቅብን። carbon ነምበሩ ከአንድ እስከ አራት ከሆነ gas ነው። automatically gas እንደሆነ ማወቅ እንችላለን። carbon ነምበሩ ከአምስት ጀምሮ አምስትንም ይጨምራል እስከ 17 ድረስ ከሆነ liquid ነው። 17ንም ይጨምራል። ነምበሩ 18 ወይም ደግሞ ከዚያ በላይ ከሆነ ደግሞ solid ነው። በዚህ መልኩ መስራት እንችላለን። even ለምሳሌ carbon 20 ሆኖ h ደግሞ 42 ሆኖ የዚህ ልንጠየቅ እንችላለን። physical state-ውን አናቀውም ብለን መደንገጥ የለብንም። ምክንያቱም carbon number-ዋን ብቻ ማየት ነው። 20 ነው አይደል የተሰጠን? ከ18 በላይ ነው ስለዚህ solid ነው ማለት ነው። እዚህ ጋር አሁን carbon number-አቸውን እናውጣ። octane oct ነው የሚለው ስለዚህ 8 ነው። propane 3 ነው። methane 1 ነው። ቡቴን ደግሞ 4 ነው። ስለዚህ ከነዚህ መካከል የቱ ነው ሊኩዊድ? ማለትም ከ5 እስከ 17 መካከል ያለው ማን ነው? ኦክቴን ነው። ስለዚህ ኤን ላለን ማለት ነው። የቀሩት ግን ከ4 በታች ስለሆኑ 4 እና ከዛ በታች ስለሆኑ ጋዞች ናቸው ማለት ነው። Which statement is false about carbon? ስለ carbon ስህተት የሆነው ነው ፈልጉ የተባለው። Carbon exists mainly in two allotropic forms. ይሄ ልክ ነው። ግራፋይት እና ዳይመንድ ናቸው ሜኖቹ። ፍሎረንስ እንዳለ ሆኖ እሱ አዲስ ብዙም ያልተጠናበት ስለሆነ ሜንሊ ሁለቱን ፎርሞች ነው የምንወስደው። carbon is group 4 element 4a ውስጥ ያለ ኤሌመንት ነው። ይሄም ልክ ነው። carbon is the basis of all forms of life on earth. ይሄም ልክ ነው። coal is the largest commercial source of mineral carbon. እዚህ ጋር ግን ልክ አይደለም። carbon mineral carbon ሊሆን ይችላል፣ organic carbon ሊሆን ይችላል። ይሄንን መያዝ አለብን። mineral ሊሆን ይችላል ወይም ደግሞ organic ሊሆን ይችላል። ስለ ሚነራሎች የሚያጠናው ኬሚስትሪ ዘርፍ ምንድነው? ኢንኦርጋኒክ ነው አይደለ? ስለዚህ ሚነራል ስንል ከኢንኦርጋኒኮች ጋር ከድንጋዮች ጋር እያወራን ነው። ህይወት ስለሌላቸው ነገሮች ማለት ነው። ኦርጋኒክ ስንል ግን ህይወት ስላላቸው ነገሮች ወይም ደግሞ እነዛ ህይወት ያላቸው ነገሮች ሞተው ብስባሻቸው ነው የምናወራው። ስለዚህ ኮል ምንድነው? ሞተው ለረጅም ጊዜ የቆዩ ብስባሾች ናቸው። በጣም ለረጅም አመታት ጊዜ የቆዩ ብስባሾች ናቸው ኮል የምንላቸው። ስለዚህ ኦርጋኒክ ነው ማለት ነው የምናገኘው። ከኮል ኦርጋኒክ ካርበንን ነው የምናገኘው። ሚነራል የምንለው ከኢንኦርጋኒክ ነው የሚመጣው፣ እንደ ላይምስቶን ወይም ደግሞ ሌሎች ካርቦኔቶች። ስለዚህ እዚህ ጋር ሚነራል የሚለውን ካርበን የምናገኘው ከኮል ሳይሆን ከሌሎች ካርቦኔት ከሆኑ ድንጋዮች ነው። ኮል ሲሆን ግን ኦርጋኒክ ካርበንን ብቻ ነው የምናገኘው። ሶ ይሄንንም እንዳትረሱ። Which of the following type of water readily forms a lather with soap? ስለዚህ ላደር ማለት ምን ማለት ነው? አረፋ ማለት ነው። readily ማለት ደግሞ ቶሎ ማለት ነው፣ ምንም ሳይቸገር easily ማለት ነው። ስለዚህ በቀላሉ አረፋ የሚያወጣልን የዋተር አይነት የቱ ነው? soap ስንጨምርበት soft water ነው። ስለዚህ መልሳችን b ነው የሚሆነው። hard water ከሆነ ደግሞ readily ሳይሆን hardly ነው የሚሆነው። ቶሎ lather የማይፈጥር ወይም ደግሞ አረፋ የማይፈጥር ማለት ነው። which of the following is a solid diatomic element? አሁንም መጣ የፊዚካል ስቴት ጉዳይ ማለት ነው። solid የሆነው የቱ ነው? እዚህ ጋር ማስተዋል ያለብን ነገር ምንድነው? ከነን ሜታሎች ውስጥ liquid የሆነው bromine ነው። ሌሎቹ ምንድናቸው ማለት ነው? ወይ solid ናቸው ወይ ደግሞ gas ናቸው ማለት ነው። አሁን እዚህ ጋር የተጠየቅነው diatomic የሆነ solid የሆነ ነው። ከነዚህ መካከል iodine diatomic ነው፣ chlorine diatomic ነው፣ fluorineም diatomic ነው። phosphorus ግን p4 ነው አይደለ? ይሄ ፖሊአቶሚክ ነው ማለት ነው። ዳያቶሚክ ስላልሆነ ቀድመን እናወጣዋለን ይሄንን። ከዛ አዮዲን፣ ክሎሪን እና ፍሎሪን ይቀሩናል። ክሎሪን እና ፍሎሪን ምንድናቸው? ጋዝ ናቸው። አዮዲን ነው ሶሊድ። ይሄንን የት እናውቀዋለን? ለምሳሌ ጨው ውስጥ እናውቀዋለን። ሶሊድ ነው አዮዲን። ስለዚህ መልሳችን ኤ ነው የሚሆነው ማለት ነው። እንጂ ሶሊድ በሚለው ብቻ ከሄደን ፎስፈረስም ልንል እንችላለን። ዋይት ፎስፈረስ አለ፣ የሎ ዋክሲ የሆነ ሶሊድ። ሬድ ፎስፈረስ አለ፣ ፓውደር የሆነ
ስለዚህ እነሱን ወስደን ሶሊድ ናቸው ማለት እንችላለን ነገር ግን ዳያቶሚክ ተብለናል ስለዚህ አዮዲን ይሆናል መልሳችን ማለት ነው Which of the following is an alkaline earth metal? Alkaline earth metal የምንላቸው periodic table ላይ ሁለተኛ group ላይ ያሉት ናቸው የመጀመሪያ group ላይ ያሉት alkaline metal ናቸው ሁለተኞቹ alkaline earth metal boron family carbon family nitrogen family oxygen family ወይም chalcogen halogen ከዛ ደግሞ noble ጋዞች ማለት ነው እኛ የተጠየቅነው የትኞቹ ነው alkaline earth metal የመጀመሪያው strontium ነው strontium የቱ ጋር ያለው እስቲ ጋር ያለው ሁለተኛው group ላይ ስለዚህ መልሳችን እሱ ነው ማለት ነው ሁለተኛው scandium እሱ ደግሞ ከcalcium ጋር እስቲ ጋር ነው የሚገኘው transition metal ነው ስለዚህ alkaline earth metal አይደለም ስለዚህ x ነው ማለት ነው ጋሊየምን ደግሞ ስናየው ከአልሙኒየም ስር ሶስተኛው group ላይ ነው የሚገኘው ስለዚህ እሱ አይሆንም መልስ ማለት ነው ሌላኛው ሲዚየም ነው ሲዚየም ደግሞ ያለው የመጀመሪያው group ላይ እስቲ ጋር ነው የሚገኘው ማለት ነው ስለዚህ እሱ alkaline metal ነው እንጂ alkaline earth metal አይደለም ስለዚህ እሱ መልስ ሊሆነን አይችልም ማለት ነው ሶ መልሳችን strontium ነው Which of the following is required by plants in large amount እንግዲህ ኒውትሪየንቶች ማይክሮ ወይም ማክሮ ሊሆኑ ይችላሉ large amount የተከተባለ ማክሮ ነው ማለት ነው ማክሮ ኒውትሪየንት ማክሮ ኒውትሪየንቶችን በሶስት ከፍለን እናያቸው ለመሸምደድ እንዲመቸን ማለት ነው CHO ምንላቸው አሉ ካርበን ሃይድሮጅን ኦክሲጅን ማለት ነው ከዛ NPK ዎች አሉ እነዚህን ከድሮ ጀምሮ ምናቃቸው ናቸው መጨረሻ ላይ ካልሽየም አለ ማግኔዥየም ሰልፈር ሶስት ሶስት አርገን አንድ ላይ ስንይዛቸው CHO NPK ካልሽየም ማግኔዥየም ሰልፈር ስለዚህ ከነዚህ ውጪ የሆኑት ምንድናቸው ማለት ነው ማይክሮ ናቸው ማለት ነው ሷን እዚህ ጋር ቦረን የለም ስለዚህ ማይክሮ ነው ሞልቢዲየም የለም ስለዚህ እሱ ማይክሮ ነው ሰልፈር እዚህ ጋር ያለው ስለዚህ እሱ በላርጅ አማውንት ያስፈልጋል ማለት ነው ማክሮ ስለሆነ አይረን ስለሌለ እሱ ማይክሮ ነው ሶ መልሳችን ሲ ይሆናል ማለት ነው Which of the following is true about natural gas? ስለ natural gas ትክክል የሆነው የቱ ነው? It is transported by land. በምድር ነው ትራንስፖርት የምናደርገው? በፓይፖች ነው ብለናል አይደለ? ከአንድ ቦታ ወደ ሌላ ቦታ በቱቦ ወይም በፓይፕ ነው። ያ ፓይፕ ግን አንደርግራውንድ ነው ያለው። on the land አይደለም። አንደርግራውንድ ነው የሚቀበረው። ስለዚህ by land የሚለው ልክ አይደለም ማለት ነው። Not found in Ethiopia. ይሄም ልክ አይደለም። አፋር ቦታ አካባቢና ሌሎች ሪፍት ቫሊ አካባቢዎች ላይ ይገኛል። ስለዚህ ይሄም አይሆንም መልስ ማለት ነው። mainly made up of ethane ethane ማለት ስንት ነው ካርበኑ ሁለት ነው ነገር ግን natural gas በአንኛነት ሚቴንን ነው የሚይዘው ከ90% በላይ ማለት ነው ስለዚህም አይሆንም a mixture of hydrocarbon የሚለው ግን ያስኬደናል especially ደግሞ ከአንድ እስከ አራት ካርበን ነምበር ያላቸው ማለትም ሚቴን አለ ኢቴን አለ ፕሮፔን እና ቡቴን እነዚህ አራቱን በውስጡ ይዛል ስለዚህ mixture of hydrocarbon የሚለው ያስኬደናል ማለት ነው The collective name given to protons and neutrons. አንድ አተም ውስጥ ፕሮቶን እና ኒውትሮን የት ነው ያሉት? ኒውክሊየስ ውስጥ ነው ያሉት አይደለ? ነገር ግን እነሱ ምን ይባላሉ? ሁለቱ አንድ ላይ ኒውክሊዮን ይባላሉ። ኒውክሊዮኖች የት ነው ያሉት? ኒውክሊየስ ውስጥ። ስለዚህ የሁለቱ collective name ኒውክሊየስ ሳይሆን ኒውክሊዮን ነው። ይሄንንም እንዳትረሱ። The acids used in making aqua regia are aqua regia የምንለው በጣም powerful የሆነ ነው። Even golden ወይም ወርቅን dissolve ማድረግ ይችላል። ስለዚህ እሱን ለመስራት የምንጠቀምባቸው አሲዶች እነማን ናቸው? በጣም ኮመን የሆነው ይሄንን ማወቅ ያለብን ምንድነው አኳሪጊያ ላይ ናይትሪክ አሲድ እንዳለ ነው። ናይትሪክ አሲድ ትልቁ ጥቅሙ እንደውም አኳሪጊያ መስራት ነው። ስለዚህ ከሱ በተጨማሪ ያለው ሌላኛው አሲድ ማን ነው? ሰልፈሪክ አሲድ ነው ወይስ ሰልፈረስ አሲድ ነው ወይስ ሃይድሮክሎሪክ አሲድ ወይስ ናይትረስ አሲድ? ከነዚህ መካከል መልሳችን የሚሆነው HCl ነው። እዚህ ላይ የሚደመረው ሃይድሮክሎሪክ አሲድ ነው ስለዚህ መልሳችን ሲ ነው የሚሆነው ማለት ነው What type of conditions of pressure and temperature are required in the Haber process of production of ammonia ስለዚህ አሞኒያን ፕሮዲዩስ እናደርግ በኢንዱስትሪ ውስጥ ምንድን ነው የምናደርገው ናይትሮጅንን ከሃይድሮጅን ጋር ሪአክት እናስደርጋለን ምን ለማግኘት NH3 ለማግኘት ወይም አሞኒያን ለማግኘት ማለት ነው ነገር ግን አንድ ካታሊስት እንጠቀማለን እሱም አይረን ነው ይሄ ፕሮሰስ ምንድነው ኤግዞተርሚክ ነው ኤግዞተርሚክ ነው ማለት ኤግዞ ማለት ማስወጣት እንደማለት ነው ስለዚህ ኤግዞተርሚክ ስንል ሂት ኢነርጂን የሚያስወጣ የሚለቅ ማለት ነው ስለዚህ ምን አይነት ፕሬሸር ምን ያህል ስቴምፕሬቸር መጠቀም አለብን ብዙ አሞኒያ ለማግኘት እዚህ ጋር እሱ ነው እዚህ ጋር ያለው ኮንሰፕት ፕሬሸሩ ሁልጊዜ ማወቅ ያለባችሁ ሃይ ፕሬሸር መሆን አለበት ቴምፕሬቸሩ ደግሞ ሞዴሬት መሆን አለበት በጣም ከፍተኛም አይደለም
በጣም ዝቅተኛም አይደለም ሞዴሬት ወይም መካከለኛ መሆን አለበት ሶ መልሳችን ኤ ነው የሚሆነው Which of the following elements is derived from the Latin name of colors? ይሄ በጣም ሲደጋገም ያገኘው ጥያቄ ነው። ከከለር ላቲን ኔም የመጣው የትኛው ነው? Strontium ከስትሮንቲያን የመጣው። Strontia ወይም ደግሞ Strontia ብለን የምንጠራው ይሄ ስኮትላንድ ውስጥ ያለ ቦታ ነው። ስለዚህ ከቦታ ነው የመጣው። Californium ከስሙ እንደምንረዳው ካሊፎርኒያ ከሚለው ነው የመጣው። United States ውስጥ ያለ ቦታ ማለት ነው። Iodine የምንለው ከላቲን ስም ነው የመጣው። ትርጉሙ ደግሞ violet ማለት ነው violet ደግሞ እንደምናቀው ምንድነው color ነው ስለዚህ መልሳችን c ነው የሚሆነው ማለት ነው a mixture of insoluble solid and a liquid is called ምንድነው የሚሆነው insoluble የሆነ ወይ መሟሟት የማይችል ወይ choke ወይ ደግሞ አፈር አምጥተን ውሃ ውስጥ ብንከት ምን ያደርጋል ይንሳፈፋል አይደል ውስጡ ይደፈርሳል ያንን ምን እንላለን suspension እንለዋለን suspension የምንለው አንድ ቦታ ላይ ተለቀው ተበትነው ስናገኛቸው ማለት ነው ስለዚህ soluble ከሆነ ምንድነው የሚሆነው ለምሳሌ ስኳር ወይ ደግሞ ጾብን ጨምሩ ውሃ ውስጥ ይሟሟል ስለዚህ በአይናችንም መለየት አንችልም homogeneous ይሆናል homogeneous mixtures solution ነው የምንላቸው ልክ እንደዛው ደግሞ heterogeneous የሆኑትን ይሄ ማለት insoluble የሆነው solid ተንሳፎ ወይም ደግሞ ተበትኖ የምናገኝበትን suspension እንለዋለን ስለዚህ ይሄ heterogeneous mixture ነው የሚወክለው ማለት ነው heterogeneous mixture ግን ስንል ምን አይነት heterogeneous mixture solid እና solid ሳይሆን soluble insoluble የሆነ solid እና liquid አንድ ላይ ሲሆኑ ማለት ነው so በዚህ መልኩ እነዚህን ጥያቄዎች መስራት እንችላለን ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ ደህና ቆዩ